የዚህ ምስኪን ሰውዬ ስም ቪጄ ይባላል። በጣም ለሚወዳት ልጅ ጋብቻ ጥያቄ ቢያቀርብም የልጅቷ ወላጆች ቪጄ የኮንዶም ፋብሪካ ውስጥ እንደ ማናጀርነት እንደሚሰራ ሲያውቁ ውድቅ ያደርጉበታል። ቪጄ በነጋታው ከስራው ለመልቀቅ ይወስናል። ምክንያቱም እዚህ ስራ መስራቱን ከቀጠለ ትዳር ለማግኘት ለሱ በጣም ከባድ ይሆንበታል። ከተማቸው ውስጥ እንደዚህ አይነት ድርጅት ውስጥ የሚሰሩ ሰዎች በብዛት ይገለላሉ። የድርጅቱ ባለቤት ላምባ ከስራው እንዳይለቅ ቢለምነውም ቪጄ ትዳሩን በመምረጡ ጥሎት ይወጣል። ካርኔል በተባለ አካባቢ ውስጥ ሳኒያ የተባለች የኬሚስትሪ ምሩቅ ስትሆን ስራ ግን የላትም። ነገር ግን በትርፍ ጊዜዋ በግል የኬሚስትሪ ትምህርትን በማስጠናት ታሳልፋለች። ሳኒያ እናት አብዛኛውን ጊዜ ቁማር ትጫወታለች። ምክንያቱም ሳኒያ እስካሁን ስራ ማግኘት አልቻለችም። እናቷ የተናገረችውን ሳኒያ ስትሰማ ነገውኑ ስራ እንደምታገኝ ቃል ትገባላታለች። በነጋታው ሳኒያ ለስራ ኢንተርቪው ባስ ትሳፈራለች። እዛም ሪሺ የተባለ ወንድ ትተዋወቃለች። ሪሺ ደግ በመሆኑ ለሳኒያ የተቀመጠበትን ወንበር ይለቅላታል። ሳኒያ ግን ባለመግባባት ሪሺ እየቀለደባት እንደሆነ ነበር የተሰማት። ሳኒያ ኢንተርቪውን ካደረገች በኋላ በድጋሚ መጥፎ እድል ሆኖባት ሳትቀጠር ትቀራለች። አንድ ከሰዓት ላይ ሳኒያ የተወሰኑ ህጻናት የሚበሩ ወረቀቶች ሰርተው እየተጫወቱበት ነበር። ወረቀቶቹ ላይ ግን 200 ሩፒል ስላደረገችበት በጣም የብዙ ሰው ትኩረት ወስዶ ነበር። የላምባ ልጅም ይህንን በማየቱ ያንን ወረቀት ማሸነፍ በጣም ፈልጎ ነበር። የተጠቀመችበት ገመድ ግን በጣም ጠንካራ ስለነበር የላምባ ልጅ ወረቀቱን ለማግኘት በድብቅ እንጨት ይጠቀማል። ሳኒያ ወረቀቱ በእንጨት መጎተቱን ስትመለከት ልጁ ስላፋፈረ ወረቀቱን ትከተለዋለች። ሳኒያ ወደ ላምባ ቤት ትደርሳለች። የላምባ ልጅ በሌላ በኩል የወረቀቱን ገመድ ለመቁረጥ ቢሞክርም አልቻለም። ምክንያቱም ሳኒያ የተጠቀመችው ገመድ እንደ ብረት ጠንካራ ነበር። ሳኒያ ገመዱን ለመስበር ስትሞክር ግን በቀላሉ ትበጥሰዋለች። ይህም ህፃኑንና ላምባን በጣም ያስደምማቸዋል። ሳኒያ በምላሹ ኬሚስትሪ እንደሆነና ትምህርቱን ካወቁ ይህንን ለማድረግ ቀላል እንደሆነ ታስረዳቸዋለች። ላምባ በዚህ በመገረም ስለ ሳኒያ የትምህርት መረጃ ይጠይቃታል። ሳኒያ በምላሿ የኬሚስትሪ ምሩቅ መሆኗን ትነግሯለች። ላምባ በቀጣይ ስለ ስራዋ ሲጠይቃት ሳኒያ ስራ እንደሌላትና የነፃ ጊዜዋን የጎረቤቶቿን ልጆች እንደምታስጠና ትነግረዋለች። ሳኒያ በተጨማሪ ከፈለገ የላምባንም ልጅ እንደምታስጠናለት ትነግረዋለች። ከዚህ በመቀጠል ሳኒያ ስትሄድ ላምባ በጣም ደስተኛ ነበር፣ ምክንያቱም በቅርቡ ከስራው ያጣውን ቪጄን እንደምተካለት ቀድሞ አቅዷል። ከተወሰኑ ቀናት በኋላ ላምባ ሳኒያ በተለምዶ ባስ የምትጠብቅበት ቦታ ጋር ይጠብቃታል። ለሳኒያ ስራውን እንደሰጣት ቢነግራትም ሳኒያ ወዲያው ተናዳ ነበር፣ ምክንያቱም ይሄ ስራ ከባላቸው ጋር አይሄድም። ላምባ ስራው ያን ያክል እንደምታስበው መጥፎ እንዳልሆነና መጀመሪያ ወደ ድርጅቱ መታ እንድታዩ ይጠይቃታል። ምንም ስራ ያልነበራት ሳኒያ የላምባን ድርጅት በስተመጨረሻ ለመጎብኘት ትወስናለች። እንደደረሰች ላምባ ስራው እንድትሰራለት ከፈለገ አንድ ቅድመ ሁኔታ እንዳላት ትነግረዋለች። በወር 50 ሺህ ሩፒ እንዲከፍላትና እሷ እዚህ እንደምትሰራ እንዳይታወቅ ማንነቷ ሚስጥር ሆኖ እንዲያዝ ትፈልጋለች። ላምባ ቢስማማም እሱም አንድ ቅድመ ሁኔታ ነበረው። ይህም ሳኒያ ከድርጅቱ ቢያንስ ለአንድ ዓመት መልቀቅ አትችልም። ሁለቱም በሐሳባቸው ይስማማሉ። ከዚህ በመቀጠል ሳኒያ በደስታ ወደ ቤቷ ትሄድና ለእናቷ የዣንጥላ ፋብሪካ ውስጥ ጥሩ ደሞዝ የሚከፍል የጥራት ተቆጣጣሪ ሆና መቀጠሯን ትነግራታለች። ወርሃዊው ደሞዝ 50 ሺህ ሩፒ እንደሆነ ስትነግራት እናቷ በጣም ደስተኛ ነበረች። በቀጣዩ ቀን ሳኒያ ኮንትራቱን እንደተፈራረመች ስራዋን ትጀምራለች። ላምባ ለሳኒያ የሚመረቱትን የኮንዶሞች ጥራት እንድትቆጣጠር ይነግራታል። ሳኒያ ኮንዶሞቹ ምንም አይነት የጥራት ጉድለት እንደሌላቸው መፈተሽ ጀምራለች። ቀናቶች ያልፉና ሳኒያ ስራዋን በጥራት እየሰራች ነበር። አንድ ቀን ግን የናሙና ማከማቻ ቦታ ሰራተኞቹ በቸልተኝነት ሲሰሩ ታገኛቸዋለች። ሌቴክስ የተባለው ንጥረ ነገር የምርታቸው ዋና ግብዓት መሆኑን ስለምታውቅ ችግሩ ከፍተኛ መሆኑን ትገነዝባለች። በቀጣይ ለላምባ አዲስ ሌቴክሶችን እንዲይዝና ንጥረ ነገሩ በንጹህና በጥሩ ይዞታ እንዴት እንደሚቀመጥ ታስረዳዋለች። ከተወሰኑ ጊዜያት በኋላ ሳኒያ ወደ ጓደኛዋ የቀለበት ስነስርዓት ዝግጅት ትመጣለች። ዝግጅቱ ላይ ሳኒያ በድጋሚ ሪሽን ታገኘዋለች። ሁለቱ ግን በአሁኑ ይግባቡና ሳኒያ የዣንጥላ ፋብሪካ ውስጥ እንደ ማናጀርነት እንደምትሰራ ስትነግረው፣ ሪሺ ደግሞ ንብረትነቱ የቤተሰቦቹ ሱቅ ውስጥ ያሉ ሃይማኖታዊ እቃዎችን መሸጥ እንደሆነ ስራውን ይነግራታል። ሳኒያ በመሃል ከተወሰኑ ጊዜያት በፊት ባስ ውስጥ ላሳየችው ያልተገባ ጸባይ ይቅርታ ትጠይቀዋለች። ከዛች ልዩ ምሽት በኋላ መቀራረብ ይጀምራሉ። አብረው ጊዜያቸውን ማሳለፍ የጀምሩት በሁለቱም በኩል የፍቅር ስሜት እስኪነሳ ነበር። በኋላ ላይ ቀለበት ለማሰር ይወስኑና ይጋባሉ። ይህ ሁሉ ጊዜ ግን ሳኒያ እውነተኛዋን ስራዋን ሚስጥር አድርጋ ይዘዋለች። ሳኒያ በቀጣይ ከስራው ፍቃድ ላምባን ስትጠይቀው ፍቃዱን ለመስጠት ደስተኛ ነበር።
ነገር ግን በሰርጓ ቀን እንዳያሳፍራት ስለፈለገ ድግሱ ላይ እንደማይገኝ ይነግራታል። ላምባ በመክሩ ግንኙነቶች ምን ጊዜም በግልጽ መጀመር እንዳለባቸው ይነግራታል። ሳኒያ ግን የሪሺ ቤተሰቦች ሃይማኖተኛ ስለነበሩ ብዙም ድፍረቱን አላገኘችም። ላምባ ስራዋ የሚያሳፍር እንዳልሆነ ይነግራታል። ምክንያቱም ብዙ ሰዎችን በስራዋ መርዳት ትችላለች። ከስራዋ ከተመለሰች በኋላ ሳኒያ እውነቱን ልናገር አልናገር በማለት ሐሳብ ውስጥ ትገባለች። ሳኒያ እውነቱን ለመናገር ዝግጁ አለመሆኗን ስትናገር እህቷ አኒታ ይህንን ሁሉ ሚስጥር ለዘላለም መደበቅ እንደማትችል ትነግራታለች። ሳኒያ በምላሿ የስራ ኮንትራቷ ከተጋባች ከሶስት ወር በኋላ ኤክስፓየር እንደሚያደርግ ትነግራታለች። እውነታውን ለመደበቅ ያቀደችውም ኮንትራቷ እስኪያበቃ ድረስ ነበር። ከተወሰኑ ቀናት በኋላ የሳኒያና ሪሺ ሰርግ ደርሶ አሁን በመጋባታቸው ሳኒያ በህጉ መሰረት የካርሎ ቤተሰቦች አባል ትሆናለች። እነዚህ ቤተሰቦች በማህበረሰቡ ዘንድ በጣም የተከበሩና እንደ አሪያ የሚታዩ ናቸው። ሙሉ ቤተሰቡን ለመግባባት ምንም ጊዜ ያልፈጀባት ሲሆን ቤተሰቦቹ እንደውም በሳኒያ የዣንጥላ ፋብሪካ ማናጀርነት መኩራት ይጀምራሉ። አንድ ቀን ሳኒያ ወደ ስራ ለመሄድ ስትዘጋጅ የሪሺ ወንድም ራጅን ሪሺን ወደ ስራ እንዲሸኛት ይነግረዋል። ሳኒያ ባለቤቱ እውነተኛ ስራዋን እንዲያውቅባት በመስጋት በተቻላት አቅም ለመቃወም ትሞክራለች። ራጅን ግን በግድ እንዲሸኛት ያዘዋል። ሳኒያ በቀጣይ አንድ የዣንጥላ ፋብሪካ ፊት በመውረድ የምትገባ ታስመስላለች። ባለቤቷ ከሄደ በኋላ ግን ወደ ኮንዶሙ ፋብሪካ ትሄዳለች። ራጅን በጣም በሚታወቅ የሃይስኩል ትምህርት ቤት ውስጥ የባዮሎጂ አስተማሪ ነው። ያን ቀን የሚማሩት ደግሞ ስለ ሪፕሮዳክሽን ሲስተም ነበር። ራጅን አንድ ስነ ስርዓት የሌለው ልጅ መኖሩን ሲገነዘብ ነገሮችን ለማስተካከል ክፍሉን ለሁለት በሴትና በወንድ መካከል ይከፍለዋል። ምንም እንኳን ሴትና ወንዶቹን ለሁለት ቢከፍልም አግባብ አይደሉም ብሎ ያሰባቸውን ነገሮች እየዘለለ ነበር ያስተማራቸው። በቀጣይ የራጅን ሴት ልጅ የሆነችው ሊሊ ሳኒያን ስለ ሪፕሮዳክቲቭ ትምህርት እንድታስጠና ትጠይቃታለች። ሳኒያ ለምን አባቷን እንዳያስተምራት እንዳልጠየቀችው ስትጠይቃት አባቷ ለእሷ እንደማይሆን እንደነገራት ትነግራታለች። ሊሊ የጠየቀቻት ስለ ሴት ሪፕሮዳክሽን ቢሆንም ሳኒያ ግን ስለ ወንድም መማር ጠቃሚ እንደሆነ ትነግራታለች። አንድ ቀን ሳኒያ ኒሻ የራጅን ሚስት አቅም አንሷት መሬት ላይ ወድቃ ታገኛታለች። ሆስፒታል ሄዳ ከተመረመረች በኋላ ኒሻ ከዚህ በፊት ሁለቴ ጽንሷን እንዳስወረደችና ለዛ አቅም አንሷት መሆኑን ዶክተሯ ትነግራታለች። በዚህም ምክንያት ሪሻ ካሁን በኋላ እንድታረግዝ አይፈቀድላትም። ዶክተሯ በተጨማሪ ኒሻ በግንኙነት ወቅት ኮንዶም መጠቀም እንዳለባት ትነግራታለች። ዶክተሯ ከሄደች በኋላ ኒሻ በድጋሚ ለማርገዝ እንደማትፈራ ትነግራታለች። ኒሻ በተጨማሪ ልጅ የምታስወርደው በቂ ልጅ አለኝ ብላ ስለምታስብ ነው። የወሊድ መከላከያ ኪኒን ከወሰደች ደግሞ ሰውነቷ ይታመማል። ለባለቤቷ ጥንቃቄ እንዲጠቀሙ ብትነግረውም ተቆጥቷት ነበር። ከባህላቸው የወጣ ስለሆነ በጣም ወቅሷት ነበር። ከሆስፒታል ከተመለሱ በኋላ ኒሻ ሁሉንም ነገር ለሬጅን እንዳትነግረው ለሳኒያ ትለምናታለች። ይሄ ግን ሊሊን ያሳዝናታል። እናቷ እንደዚህ ሆና ያየቻት ዛሬ የመጀመሪያዋ ስላልሆነ አጣታለሁ ብላ ትፈርታለች። ሊሊ ማድረግ ስላለባት ነገር ግራ ተጋብታለች። በቀጣዩ ቀን ሳኒያ የኮንዶሙን ጠቀሜታ በደንብ ስለገባት በላምባ ፊት ኮንትራታቸውን ትቀደዋለች። ከዛሬ ጀምሮ የሴት ልጅን ሕይወት ለማዳን እድሜ ልኳን ይህንን ስራ እንደምትሰራ ትነግረዋለች። ሳኒያ በቀጣይ የእቃቸውን ጥራት ለማሻሻል የአቅሟን ትሞክራለች። ከተወሰኑ ምርምሮች በኋላ የምርታቸው ጥራት 97% ይደርሳል። ይሄ ብቻ ሳይሆን ለሪሺ ግንኙነት ሲያደርጉ ኮንዶም መጠቀም እንዳለባቸው ትነግረዋለች። ሪሺ ባለትዳሮች ስለሆኑ ይህንን ሀሳብ ተቃውሞት ነበር። ሳኒያ ግን በምላሿ ልጅ ለመውለድ ዝግጁ ካልሆኑ ይህንን ነገር መጠቀም እንዳለባቸው ትነግረዋለች። ሪሺ ይህንን ካልጠቀመ ከነጭራሹ ለግንኙነት ፍቃደኛ እንደማትሆን ትነግረዋለች። በዚህም ምክንያት ሪሺ ቢያፍርም ኮንዶም ይገዛል። ማታ ላይ ጥንዶቹ ለመጀመሪያ ጊዜ ግንኙነት ያደርጋሉ። ሳኒያ ባለቤቷ የጠየቀችውን ስለጠበቀላት በጣም ደስተኛ ነበረች። በቀጣዩ ቀን ሳኒያ ለኒሻ ሪሺ ኮንዶም ለመጠቀም ፍቃደኛ እንደሆነና እሷን ባለቤቷን መከላከያ እንዲጠቀም ለማሳመን እንድትሞክር ትነግራታለች። ኒሻ ግን ባለቤቷ ከሪሺ በጣም የተለየ መሆኑን ታስረዳታለች። ሳኒያ የሴቶችን ሕይወት ለማትረፍ ኒሻ ላይ ብቻ አላቆመችም። ሳኒያ በቀጣዩ ቀን እናቶችን ሰብስባ ስለ ግንኙነት ግንዛቤ ማስጨበጥ ጀምራለች። ሳኒያ ስለ አጠቃቀሙ ታስተምርና ብዙ የእርግዝና መከላከያ ኪኒኖችን ከተጠቀሙ ሰውነታቸውን እንደሚጎዳ በተግባር ታሳያቸዋለች። ሴቶቹ ባለቤቶቻቸውን መከላከያውን ለመጠቀም ፍቃደኛ እንደማይሆኑ ሲነግሯት ከራሷ ልምድ ተነስታ እንዴት እንደምታሳምናቸው ታስተምራቸዋለች። ከዚህ በመቀጠል ሴቶቹ ባለቤቶቻቸውን አሳምኖ ኮንዶም መጠቀም ይጀምራሉ። ወደ ሱቅ ሄደው እንዲገዙ ሁሉም ያዟቸዋል።
عند تتبقاو يلامبا درجت مرت بطامي شطلطال يسوقو بالبيت كن كاريجن غار تماساسي املكاكت سلانبرو بطامي ناددال كوندومن يميغزا سو بمچمرو دستنيا النبرم بقطاي لبالبيتوچاچو اندايشنفو ياسامناچوال دماغ خراب برگر رکھا تم لوگوں نے كزاري جمرو بالبيتو تشاچو بمكلاكيا لمي درغو گنينتوچ فقادينيا النبرو يهم ميستوچون اسچنقواچو لسانيا قريتا يقربالو سانيا لسيتوچو ليفتنواچو مهونو لتنقراچو بتموكرم سيتوچو يبيتاچون تدار ريسك لاي متال الفلقو بمچرشام سيتوچو تگلاچو لالمقتل يوسنالو سانيا بقطاي كهتوا غار تاورالچ انيتا يهي تفطرو اندهونه تنقراتالچ مالتم دها سيتوچ حوليم ازيا كبابي يبالبيتوچاچون تزاز ماكبر አለባچو انيتا بقطاي ሁሉንም ነገር ኡነታውን ለሪሺ እንድትነግረው ሐሳብ ተሰጣታለች ባለቤቷ ስለሆነ እንደሚረዳት ርግጠኛ ነበረች ትንሽ ካሰበችበት በኋላ ሳኒያ ለሪሺ ሁሉንም ነገር ትነግረዋለች ምንም ነገር ከመውራቷ በፊት ግን ከቤታቸው ፊት ለፊት ብዙ ሰዎች ለተቃውሞ ይመጣሉ ሳኒያ የኮንዶሙን ጥራት እንደምትቆጣጥር ስላወቁ እሷን ለመቃወም ነበር የመጡት ይሄንን ያወቁት ደሞ ጋዜጣ ላይ ሳኒያ ለአንድ የኮንዶም ፋብሪካ ጥራት ተቆጣጣሪ እንደሆነች በመለጠፏ ነው ሬጅን እንደ ጥሯ ማችነቱ ሁሉንም ነገር ውሸት እንደሆነ በመናገር ጥብቅና ይቆምላታል ሬጅን የምትሰራው የጃንጥላ ፋብሪካ ውስጥ እንደሆነ ይነግራቸዋል ሳይጠበቅን ሳኒያ ስለምትሰራው ትክክለኛ ኡነታውን በመናገር ታምናለች ይሄ ንግግሯ ሁሉንም ሰው አስደንግጦ ነበር በተለይ ደግሞ ራጅን ቤተሰባቸው ሃይማኖታዊ እንደሆኑ ስለሚታወቁ ስማቸው በከባዱ አጥፍታለች ራጅን ለነዋሪዎቹ ይሄንን ችግር በተቻለ ፍጥነት እንደሚፈቱት ቃል ይገባል ቤተሰባቸው የተከበረ ስለነበር ነዋሪዎቹ ብዙም ሳይጫኑት ይሄዳሉ ሁሉም ሰው ከሄደ በኋላ ሬጅን ወዲያው ለሳኒያ እዛ ፋብሪካ ውስጥ ለስንት ጊዜ እንደሰራች ይጠይቃታል በመላሽዋ ከመጋባቷ በፊት መሆኑን ተናገራለች ሬጅን በቀጣይ ለሪሺ የሳኒያ የሥራ መልቀቂያ ደብዳቤ ለድርጅቱ እንዲያስከባ ያዘዋል ሳኒያ ለሬጅን ይቅርታ በመጠየቅ ሥራዋ እንደማያሳፍርና የብዙ ሴቶችን ሕይወት እንደሚያድል ልታሳምኖት ሞክራለች ሬጅን ግን ይቃወማትና ይሄ ሥራ በባህላቸው ጥሩ እይታ እንደሌለውና ሕጋቸውን እንደማያከብር ይነግራታል ሳኒያ ለሪሺ እንዲከራከርላት ብትጠይቀውም ሪሺ አንድም ቃል አልተነፈሰም ለሱና ለቤተሰቦቹ ስለዋሸች በጣም መናደዱ ይነግራታል ሬጅን በቀጣይ ወዲያው የሥራ መልቀቂያ ደብዳቤውን እንዲያደርስና እሱ ደግሞ የሚሰራበት ትምህርት ቤት ውስጥ በኬሚስትሪ አስተማሪነት እንደሚያስከትራት ይነግረዋል በዚህም የከተማው ነዋሪዎች ስለ ችግሩ እንዲረሱት ያደርጋቸዋል በሌላ በኩል ሳኒያ እዚህ ቤት ውስጥ ማንንም ስላልተረዳ በጣም ተከፍታለች በዚህም እቃዎቿን ሰብስባ ወደ እናቷ ቤት ትሄዳለች ከተወሰኑ ቀናት በኋላ ላምባና ሰራተኛ ወደ ሳኒያ ቤት ይሄዳሉ ሳኒያ ላይ ስለተፈጠረው ነገር መጨነቃቸውን ይነግራታል ስለ ጋዜጣው መረጃ ምንም እንደማያውቅና መረጃውን የሰጠው እሱ እንዳልሆነ ይነግራታል ባገኘው መረጃ መሰረት ይህንን ያደረገው ቪጄ ሲሆን ለየሆነ ሰው ጉቦ በመስጠት ጋዜጣ ላይ እንዲወጣ አድርጓል የላምባ ሰራተኛ በተጨማሪ የእናቶች ህይወትን ለመታደግ ስለመከላከያው በማስረዳቱ እንዳስደነቀችው ይነግራታል ሳኒያ ድንገት ስለ ሊሊና ኒሻ ትዝ ይለዋታል ለሊሊ አባቷን ጨምሮ ማንም ሰው ስለ ጾታዊ ግንኙነት ሊያስተምሯት ግድ አልሰጣቸውም ነበር ጭራሽ አባቷ የባዮሎጂ መምህር በመሆኑ ግንዛቤ መስጠት ነበረበት በዚህም ሳኒያ ሬጅን ለሊሊ ስለ ጾታዊ ግንኙነት እንዲያስተምሯት ለማድረግ ትሞክራለች ከተወሰኑ ቀናት በኋላ ሳኒያ ወደ ሬጅን ትምህርት ቤት ሄዳ በመምህርነት ለመቀጠር ትሞክራለች ነገር ግን ስለ ሪፕሮዳክሽን ሲስተም ዲቴል እንዲማሩ ጥያቄ ታቀርባለች ርዕሰ መምህሩ ግን ስለ ትምህርት ቤቱ ስኬት በማንሳት ጥያቄዋን ውድቅ ያደርገዋል ይሄ ብቻ ሳይሆን ርዕሰ መምህሩ ሳኒያ ከቢሮ እንድትወጣ ይጠይቃታል ይሄ ግን ሳኒያን ተስፋ አላስቆረጣትም ለተማሪዎች በበራሪ ወረቀት ስለ ሪፕሮዳክቲቭ ሲስተም እንዲማሩ ጥያቄ ታቀርብላቸዋለች ሳኒያ ስለ ሪፕሮዳክሽን ምንም አይነት ጥያቄ እንዲጠይቋት አበረታታቸዋለች የምታስረዳቸው ደግሞ በስነ ስርዓትና በትምህርቱ መሰረት ነው የሳኒያ ጥናት በነጻ ስለነበር ተማሪዎቹ በብዛት ወደ ትምህርቷ ይሄዳሉ ይህንን የተመለከተችው ሊሊም አብራ ማጥናት ብትፈልግም ሬጅን አይፈቅድላትም ይሄ ብቻ ሳይሆን ሬጅን እሷ ጋር የሚጠጉትን ህፃናት ያባራቸዋል ሳኒያ ግን ያደረገችው ነገር ልክ መሆኑን ትነግረዋለች ምክንያቱም ህፃናቶቹ አሁን ሰውነታቸው የሚቀየርበት እድሜያቸው ላይ ስለሆኑ ስለ ለውጡ በቂ እውቀት እንዲኖራቸው መፈለጋቸው አይቀርም ሳኒያ በዚህም ተገቢውን እውቀት ካልተሰጣቸው ለእነሱ ጥሩ እንደማይመጣ ትናገራለች በሌላ በኩል ጥሩ ስሜት ላይ ያልነበረው ሪሺ ድንገት አባቱን ሊጠይቀው ይመጣል አባቱ ሳኒያን እንደናፈቃት አውቆበታል ስለ ግንኙነታቸው በደንብ እንዲያስብበት ይመክረውና የሱ የድሮ ድርጅቱ እንዴት እንደከሰረ ታሪኩን መናገር ይጀምራል እንደ እንስሳ አራጅነት ይሰራ ነበር
ይህንን ያደረገው ደግሞ ቤተሰቡን ለመደገፍ ነበር። ቤተሰባቸው የተከበረ ስለነበር ግን ስለስራው እውነታውን አልተናገረም። በዚህ መሰረት ነገሮች ልክ ወይም ደግሞ ስህተት የሚሆኑት እንደየአመለካከታችን እንደሆነ ይነግረዋል። በተጨማሪ ደግሞ ሳኒያ በአሁኑ ሰዓት ለብቻዋ ሁሉንም ሰው እየተጋፈጠች መሆኑን ያስታውሰዋል። ሰዎች የሚሰድቧትንም ሆነ የሚያንቋሽሿትን ችላ የምትለው ደግሞ የምትሰራው ነገር ትክክል እንደሆነ ስለምታውቅ ነው። በቀጣዩ ቀን ሳኒያ ተማሪዎቿን በምትጠብቅበት ሰዓት ፖሊሶች ድንገት መጥተው ይዟታል። ይህንን የተመለከተው ሪሺ በፍጥነት ወደ ሱቁ ሄዶ ገንዘብ በመውሰድ ከእስር ሊያስፈታት ይሞክራል። ሪሺ ሊሄድ ሲል ግን ራጅ ያሰበውን ከማድረግ ያስቆመዋል። ሬጅን ሁሉንም ነገር ያደረገው ለሪሺ መሆኑን ይነግረዋል። ሪሺ ሳኒያ እንድትታሰር ያደረገው ሬጅን መሆኑን ሲገነዘብ ዝም ማለት አልቻለም። ራጅን ግን ሳኒያ ካስፈታት ከዚህ ስራ እንደሚያባረረውና ሌላ ስራ ልግባ ቢል ደግሞ ትምህርት ባለመጨረሱን እንደማያገኝ ያስፈራረዋል። የወንድሙ ጫና የበቃው ሪሺ አንተ ብትማርም ህሊና የሌለ ሰው ነህ ብሎት ይሄዳል። ሪሺ በቀጣይ ሳኒያን ፖሊስ ጣቢያ ውስጥ ያገኛታል። ይቅርታ ከጠየቃት በኋላ ሁለቱ ይታረቃሉ። በቀጣይ ሳኒያ ራሷ የገነባችው የማስተማሪያ ቦታ ይደርሳሉ። ክፍሉ በመፍረሱና ዝናቡ ደግሞ ሁሉንም መጽሐፎች በማበላሸቱ በጣም አዝነው ነበር። የተቻላቸውን መጽሐፍ ለማትረፍ ይሞክሩና ቀስ በቀስ ተማሪዎቹ ከዝናቡ ሊሸፍኗቸው ይመጣሉ። በቀጣዩ ቀን ከቤቱ ፊት ህፃናቶች ስለ ሪፕሮዳክሽን ሲማሩ ሰምቶ ይወጣል። ሬጅን በመጀመሪያ ተናዶ ተማሪዎቹን በማስፈራራት እንዲነሱ ያዛል። እናቱና አባቱ ግን አሁን ሳኒያን መደገፍ ጀምረዋል። ይህ ብቻ ሳይሆን ኒሻም ሳኒያ የምታደርገውን ነገር ትደግፋታለች። ሁለቴ ልጅ ያስወረደችውና ህይወቷን አደጋ ላይ የጣለችው ኮንዶምን ባለመጠቀም ሲሆን በዚህ ማህበረሰብ ሴቶች የመናገር መብት ስለሌላቸው ህይወታቸውን በሙሉ እንደሚሰቃዩ ትናገራለች። ሊሊ ድንገት እናቷ ይህንን ሁሉ ጊዜ ጤነኛ ባልሆነ ግንኙነት ምክንያት መታመሟን ትናገራለች። ሊሊ እናቷ ላይ የተፈጠረውን በተመሳሳይ እሷ ላይም እንዳይፈጠር እንደምትፈራ ትናገራለች። ሬጅን በመጨረሻ የጾታዊ ግንኙነት ትምህርት በለጋ እድሜ መሰጠት ያለውን ጥቅም በመረዳቱ ይህንን ትምህርት በየቤታቸው ብቻ ሳይሆን በመላው ትምህርት ቤት መሰጠት እንዳለበት ይናገራል። ከዛ ጊዜ ጀምሮ ሬጅን ሳኒያ በማስተማሩ ያግዛታል። እነሱ በዚህ መንገድ ቢጥሩም ግን ህንድ ሀገር ውስጥ በአመት የጤነኛ ግንኙነቶች ቁጥር 5% ብቻ መሆኑን ጥናቶች ያመላክታሉ።